እኔ ሳቋማን የመሰረተው ድርጅት ኤጁኬሽን ፎር ኢትዮጵያ ይባላል ኤጁኬሽን ፎር ኢትዮጵያ የሚለው ድርጅት ያው የሱ መስራች ነኝ እና አላማችን ያው በሳቋማ መድረክ የተለያዩ የትምህርት ግባቶችን ለተማሪዎች ማዳረስ ነው ኤጁኬሽን ፎር ኢትዮጵያ ፋውንዴሽን ውስጥ በማናጀርነት እየሰራሁ እገኛለሁ ኤጁኬሽን ፎር ኢትዮጵያ ፋውንዴሽን ከሚሰራቸው ስራዎች ዋነኛው ለተማሪዎች በተለይ በሳይንስ ትምህርቶች ዙሪያ ላይ ተለያዩ የማስጠኛ ቪዲዮዎችን ያዘጋጃል አፕሊኬሽኖችን ያዘጋጃል ተማሪዎችን ለማገዝ ያክል ነው ምክንያቱም ሁሉም ወላጅ ለምሳሌ አስጠኚ ሊቀጥር አይችልም ይሄንን ደግሞ እኛ የምንሰራውን ነገር በቀለል ባለ ቋንቋ ተማሪዎች በሚገባቸው መልኩ ሰንሰራ ማንኛውም ደሃውም ሀብታምም ይሄንን አንድ ዳውንሎድ አድርጎ ወይም አንድ ቪዲዮ እንተካለ በኋላ በራሱ ፔጅ መሄድ ስለሚችል ደግሞ ማየት ስለሚችል እና ተማሪዎችን በዚህ መልኩ ለመርዳት ነው። በሳቋማ መተግበሪያ ላይ የምታያቸውን ቪዲዮዎች ከምታያቸው ቪዲዮዎች ውስጥ የሂሳብ ወይም የማትማቲክስ ትምህርት ከሚያስተምሯቸው መምህራን አንዱ ነኝ። በሙያዬ ሲቪል መሀንዲስ ነኝ። በዩኒቨርሲቲ ውስጥ የምርምር ስራ በማቴሪያል ምህንድስና ሰራለሁ። ከዛ በተጨማሪ በኢንዱስትሪው ላይ የተለያዩ የምህንድስና ስራዎችን ሰራለሁ። እንግዲህ ሳቋማ ትምህርት ማነው ሳቋማ ላይ የምታያቸውን ቪዲዮዎች ለመስራት ሞቲቬት ያደረገኝ ወይም ደግሞ እንድሰራ የሆነበት ምክንያት ምንድን ነው? እኔ ተማሪ ያለሁኝ የሂሳብና የፊዚክስ ትምህርቶች በተለይ ከሰባተኛ ክፍል በኋላ ነው እንግዲህ አብዛኞቻችን የተማርነው በተወሰነ መልኩ ይከብደኝ ነበር እና ከጊዜ በኋላ ግን የክፍል ደረጃ እየጨመረ ሲመጣ የምማራቸውን ትምህርቶች ለምን እንደምማራቸው ምን በፕራክቲካል ወርድ ላይ ስወጣ ወይም ደግሞ ለምን እንደሚያገለግሉ እያንዳንዱ ፎርሙላ ለምሳሌ ፓይታጎረስ ቲየረም ምንድነው መሰራበት ወጥቼ ለምን ያገለግለኛል ካልኩሌት ማድረግ እያንዳንዱ ነገር ለምን ይጠቅመኛል የሚለውን ነገር ፕራክቲካሊ ሳየው ለምን እንደሚጠቅመኝ ይዛን ጊዜ የበለጠ ለማወቅ ለመረዳት በመጠርበት ጊዜ ቀድሞ የነበረኝ ከብደኛል ብዬ ማስበው ነገር በተወሰነ መልኩ እየተቀረፈ ከጊዜ በኋላ መጨረሻ ላይ አሁን ቀድም እንደነገርኳችሁ ምህንድስና አጥንቼ አሁን ደግሞ ምህንድስና ዘርፍ እስከ መስራት ደረጃ ደርሻለሁኝና እናንተም እንደዚሁ ይሄን እኛ መሰራቸውን ቪዲዮዎች ወይም ደግሞ ተያያዥ እንደዚህ መሰል ነገሮችን በማድረግ ከብዱናል ብላችሁ ታስቧቸውን የሳይንስ እና ተያያዥ ትምህርቶች መፍትሄ ታገኙባቸው ትችላላችሁ ብዬ አስባለሁ። እኔ አሁን እየሰራ ያለሁት በሜካኒካል ምህንድስና ውስጥ ነው። ሜካኒካል ኢንጂነሪንግ የሚባል ፊልድ ነው ያጠናሁትም እዛ አዲስ አበባ ዩኒቨርሲቲ ነው። አሁንም እዛ አዲስ አበባ ዩኒቨርሲቲ ውስጥ በሌክቸረርነት ወይም ደግሞ በአስተማሪነት እዛው ጋር እያገለገልኩ እገኛለሁ ማለት ነው። ስለዚህ ሜካኒካል ኢንጂነሪንግ እንግዲህ አብዛኛውን ጊዜ የምናውቃቸውን የተለያዩ ማሽነሪዎች እንዴት ሊሰሩ እንደሚችሉና እንዴት ዲዛይን እንደሚደረጉ መስራት የሚችሉ ማኑፋክቸር ማድረግ የሚቻልበት ፊልድ ነው ማለት ነው። እና ምንድነው ስለዚህ እኔ ሞሮለስ ብዙ ጊዜ እንደዚህ ማሽነሪዎች ላይ በጣም ከፍተኛ ፍላጎት ነበረኝ። ግን ገና ከልጅነት የጀምሮ መኪና እንዴት እንደሚሄድ እንዴት እንደሚንቀሳቀስ ያሉትን ነገሮች በሙሉ ያስገርሙኝ ነበር። ከዛ በተጨማሪ ደግሞ ቴፕ ሪከርደር ሙዚቃ ልክ እንዴት ነው ሙዚቃ እዛ ውስጥ የሙዚቃው ድምጽ እንዴት ነው የሚወጣው እንዴት ይሄ ነገር ልንሰማ የቻልነው እንዴት ይሰራሉ የሚሉት ነገሮች ሁሉ ጊዜም ውስጤ ሳብሰለስለው ነው ነበርና ለእንደዚህ አይነት ነገሮችን ምላሽ ያገኘሁበት ፊልድ ነው ላይ ያለሁበት ሁኔታ ማለት ነው። እና ሁሉ ጊዜ እኔ ትልቁ ነገር ምንድነው አካባቢውን በደንብ ነበር ኦብዘርቭ ማድረግ። ሁሉ ጊዜ ማካባቢያችንን ካየነው ትልልቅ ሳይንሶች አሉት አካባቢያችን ውስጥ ነውና አካባቢያችን ውስጥ ያለውን ሳይንስ እንዴት አድርገን መረዳት እንችላለን የሚለው ነው የኔ ኮንሰርን የነበረውና ያንዳንዱ ነገር ሳይ እንዴት ሊሰራ ይችላል የሚለው ነገር ሁሉ ጊዜም ኮንሰርን ስለሚያደርገኝ ያንን ነገር ለማወቅ የተለያዩ ነገሮች አደርጋለሁ። ለምሳሌ አነብ ነበር አስተማሪዎችን ጠይቅ ነበር በፊት ባሁን ጊዜ ደግሞ ቴክኖሎጂ በጣም እየጨመረ ስለመጣ ነገሮችን በቀላሉ ማግኘት ስለምንችልና በቀላሉ መረዳት ስለምንችል ለእንደዚህ አይነት ነገሮች ዝንባሌም ስለነበረኝ ሞር ፊዚክስ አብሮ የሚሄድ ወይም ደግሞ ከኔ ፍላጎት ጋር የሚሄድ ሰብጀክት ነበርና ከዚህ በተጨማሪ ደግሞ ልክ እዚህ ሳቋማ ላይ መጥቼ ይሄንን ሶሪያል ስሰጥ እኔ እንግዲህ በአስተማሪ ነኝ በሙያዬ። ስለዚህ ምንድነው እኔ ማምነው ነገሮችን በትክክል መግለጽ እችላለሁ ብዬ አምናለሁ። አንድ ነገር ለማስረዳት በዚህኛው ወይ ባስረዳ ለተማሪዎች ግልጽ ይሆናል ብዬ የማስባቸው ነገሮች ስላሉ እሱን እየተጠቀምኩኝ ልጆቹ ጋር ተደራሽ ማድረግ ፈልግ ነበር። እኔ ሳይንስ ትምህርቶችን እኩል እንትን ነበር ለማስ ፊዚክስ ኬሚስትሪ እና ባዮሎጂ ጥሩ እንትን ነበረን። ግን አሁን አንድ ትምህርት እንድትወጂ የሚያደርግሽ መምህር ነው። እኔ አሁን ሰባተኛ ክፍል ፊዚክስ እና ኬሚስትሪ ያስተማረኝ አንድ መምህር ነው።
እና በደም ትምርቶን እንደወድና ስካሁን ካሪየር ያርገን እንድቀጥልበት ያደረገኝ መምህሩ ነው ያው 14ኛ ክላስ ያስተማረ ኬሚስትሪ ያስተማረ ነው በጣም ይሸልመን ነበር በየ አፈተና ጥሩ ከተማሪዎች ጥሩ ፐርፎርም አረክ ነበር እንዶ ፔሪዮዲክ ቴብል ላይ ያሉት የኤሌመንቶችን ፎርሙላ ሁሉ ሸምድ ደም መተን አጥንተን መተን እንሸለም ነበር ሸል እስክሪፕቶ መጻፍን አንሸለምን ነበርና እሱ በጣም ሞቲቬት አርገኝ ነበር ከዛ ያን ያለን ለኬሚስትሪ ያለን አንተ በጣም ከፍተኛ ሆነ ከሌሎች ትምህርቶችና ያው እስከ ሃይ ስኩል እስከ ጨርስ ድረስ ያው በኬሚስትሪ ትልቅ ውጤት ነው የነበረኝ ከሌሎች ሳይንስ ትምህርቶች ጋር እንዲም ሆኖ ያው ዩኒቨርሲቲ ገብቼ ኬሚስትሪ ነው ያጠናሁት አዲስ አበባ ዩኒቨርሲቲ ኦርጋኒክ ኬሚስትሪ አስተማሪ ሆኜ ያገለገልኩኝ ነው ያው ኬሚስትሪ እንግዲህ አሁን ስናየው ምንም ላይመስለን ይችላል ሲምቦሉን ኬሚካል ሪአክሽኑ ስናይ ይሄ ለምንድን ነው የምንማረው ይል ነበር ድሮ ግን አሁን በአካባቢያችን ያለ ሁሉ ነገር ኬሚስትሪ ነው የምንለብሰው ሁሉ በፎርሙላ እንገልጸዋለን የምንመገበው ምግብ የምግብ አዘገጃጀት በእነዚህ መጠጦች ናቸው በብረንስ እነሱ ሁሉ ያው ኬሚስትሪ የማይነካው ነገር የለምና በጣም ይሄ ነገር ያው ኬሚስትሪን በመማሬ ብዙ ያው ወደፊትም ትልቅ ስራ ለመስራት ፕላን እንዳደርግ እረድቶኛል ማለት ነው ሃይ ስኩል ተማሪ ያለው በጣም ወደ የነበረው ፊዚክስ ነው ከማቴማቲክስ እንበለው ፊዚክስ በጣም በመወደድ የተነሳ ስፔሻሊ በተፈ ጊዜ የሃይ ስኩል ተማሪዎችን ፊዚክስ ማስተማር ነበር ከፊዚክስ በተጨማሪ ማቴማቲክስም ማስተማር ነበር ግን በፊዚክስ በትምህርት ቤቱ ራሱ ቀዳሚ ተማሪ በመባል ለብዙ ጊዜ ምስጋና ይሰጠኝ ነበር እና ፊዚክስ በጣም የምወደው ትምህርት በብዛት ግን በኋላ ወደ ሂሳብ እንድገባ የገፋፋኝ የማቴማቲክስ መምህራችን በጣም ጥሩ መምህር ስለነበረ ከዛ ጆይንትሊ ወደዛው እንዳዘነብል አድርጎኛል። ሂሳብን በይበልጥ በተለይ ሂሳብ ማለት የሳይንስ ቋንቋ ኢንጂነሪንግ መማር የሚፈልግ ሰው ማንኛውም ሳይንስ ፊልድ መማር የሚፈልግ ሰው ሂሳብን ሳያቅ ሳይንስ መናገር አይችልም። የሳይንስ ቋንቋው ሂሳብ ለዛም ሂሳብ ላይ ብዙ ትኩረት ያለ ሳቋማ በይበልጥ እንደወደውና ፕሮግራሙን ጆይን እንዳደርግ የገፋፋኝ አሁን በሀገራችን ላይ የጥራት ያለው ትምህርት ችግር ስላለ አስተማሪ እጥረት እንዳለ ይገባኛል። ተማሪዎች የሚፈልጉትን አይነት አስተማሪ ማግኘት አስቸጋሪ ስለሆነባቸው በፈለጉት ፍጥነት በራሳቸው ስፒድ መማር አስቸጋሪ እንደሚሆን ስለሚገባኝ የተሻለ ትምህርት በአንድ ሴንትራላይዝድ በሆነ መንገድ ቢሰጥ መልካም ነው ብዬ ስላሰብ እኔ ለተማሪዎች ይበጃል የሚለውም በዛ ልክ በግሪን ሌላቸው ያቀርባል ብዬ ያመንኩበት ነው ሳቋማ። በዚህ ምክንያት ሳቋማ በጣም ሄልፉል ነው። ተማሪዎች ይህን በደንብ ከተከታተሉ የበለጠ ተጠቃሚ እንደሚሆኑ እምነት አለኝ። አሁን ማስተምረው ፊዚክስ እና ኬሚስትሪ በሊሴ ገብረ ማርያም ውስጥ የተማርኩት ፈረንሳይ ውስጥ ነው። በተለይ አንደኛ ሁለተኛ ሶስተኛ ዲግሪ ፈረንሳይ ውስጥ ነው ያጠናቀቅኩት። ሳቋማ ውስጥ የኳሊቲ ኮንትሮል ነው የምሰራው ስራ ለምሳሌ ቪዲዮዎች ተቀርጸው አስተማሪዎች ፖስት ከመደረጋቸው በፊት የተለያየ ፕሮሰስ አሉ። ለምሳሌ ካሪኩለሙን ይመልሳል ወይ ይሄ ቪዲዮ ትክክለኛ ተማሪ አይቶ ይረዳል የሚለውን ነገር ይመልሳል አረጋግጣል። በደንብ ተማሩ፣ ጊዜያቸውን በደንብ ተጠቀሙ። ለምን የሚቀጥለው ትውልድ እናንተ ስለሆናችሁ ከኛ የተሻለ እንድትሆኑ እንግዲህ አደራ ነው። ለምን ቷል ከዚህ በኋላ ምን እንግዲህ ተላዩ ከፊዚክስ ጋር የተገናኙ ነገሮችን እንሰራለን ማለት ነው። ሌላኛው ቶፒክስ ኮርሶች እኔ ነኝ። አዎ ሁኔታ ለማሻሻል አንደኛው እሱ ሲሆን ሁለተኛው
እሱ ደረሰ